ሰላም ጤና ይስጥልን የተወደዳችሁና የተከበራችሁ ተመልካቾቻችን የአብርሃም እንግዳ መርሃ ግብራችን ተጀምሯል። ዛሬ ለየት ባለ መንገድ የአዲስ አመት መሸጋገሪያ ላይ ነው የምንገኘው። ያው እንደምታውቁት ነሐሴ 30 ምሽት 3 ሰዓት ተኩል አካባቢ ነው አሁን ወደ እናንተ መርሃ ግብራችን እየደረሰ ያለው። ከነገ ጀምሮ እንግዲህ በማንኛውም በየትኛውም ዓለም የሌለችውን የኢትዮጵያ ጸጋ የሆነችው የጳጉሜ ወር ወይም 13ኛ ወራችንን ነገ የምንጀምርበት ጊዜ ነው። እንግዲህ በዚህ ጊዜ በጳጉሜ ጊዜ አዲስ አመት መሸጋገሪያ እንደመሆኗ መጠን ማንኛችንም በቤተሰብ ደረጃ ብዙ እቅዶችን እናቅዳለን። ብዙ ቢሆኑልን ብናገኛቸው ብንሰራቸው የምንላቸውን ሀሳቦች እናነሳለን እንጥላለን። ይሄ መልካም ነው። ግን ጳጉሜ ምን አይነት መንፈሳዊና ዓለማዊ ጠቀሜታ አላት? የጳጉሜ ወር እንዲሁም አዲስ አመት ሲመጣ የምናቅደውንና የምንሻውን ሀሳባችንን ለማሳካት በየትኛው መንገድ ብንሞክር ጥሩ ነው የሚለውን እንግዶች ጋብዤ ልዩ ውይይት ልናደርግ ዝግጅታችን አጠናቀናል። እንግዶች አሉኝ። ሁሌም እንደምላችሁ ግን ከኛ ጋር ሁኑ። ከኛ ጋር ስትሆኑ ብዙ ታተርፋላችሁ። እንግዶቼን ላስተዋውቃችሁና መርሃ ግብሩን እጀምራለሁኝ። ዲያቆን ደሳለኝ አበባውና አቶ ደመላሽ አሰፋ ናቸው። እንግዲህ በእቅድና በጳጉሜ ሃይማኖታዊ እንድምታ ዙሪያ የሚጠቅሙ መረጃዎችን ወደ እናንተ በጋራ እናደርሳለን ማለት ነው። በያላችሁበት መልካም ሁሉ እመኛለሁ። እንድትከታተሉንም ከወዲሁ ጋብዛለሁ። እንኳን አደረሳችሁ ለጳጉሜ ወር። ያው ዛሬ ነሐሴ 30 ነው። ነገ ደግሞ እንግዲህ ጳጉሜ አንድ ብለን 13ኛ ወርን የምንጀምርበት ነው። በዚህ ወቅት ደግሞ እንግዲህ በርካታ ምእመናን የተለያዩ እቅዶችን ያቅዳሉ። ጳጉሜን እንዲሁ በጉጉት ማህበረሰቡ ምእመኑን ይጠብቃል። ጳጉሜ ሃይማኖታዊ እንድምታ ምንድን ነው? እስቲ ባጭሩ ጳጉሜን። ጥሩ። እሺ፣ እግዚአብሔር ይስጥልኝ። የጳጉሜ ወር እንግዲህ የኢትዮጵያውያንን የዘመን አቆጣጠር ለየት ከሚያደርጉ ነገሮች ውስጥ አንደኛዋ የጳጉሜ ወር ናት። ይህች የጳጉሜ ወር እንግዲህ 13ኛ ወር ሆና የምትቆጠር በሌላው ዓለም የሌለች በኢትዮጵያ ብቻ ያለች ወር ናት። በዚች ወር የቤት ኪራይ እና የወር ደሞዝ የማንከፍልበትና የማንቀበልበት የተለየች ወር ናት የጳጉሜ ወር። ይህች የጳጉሜ ወር ሲሻት 5 ሲሻት ደግሞ 6 በ600 ዓመት አንድ ጊዜ ደግሞ 7 ቀን የምትሆን የመጨረሻዋ ትንሽ ወር ተብላ የምትጠቀስ ናት። ሌላው ወርሃዊ በዓል የማይከበርባት ናት ጳጉሜን። ከሌሎች የኢትዮጵያ ወሮች ተለይታ ስሟ ኢትዮጵያዊ ያልሆነ ወር ናት። እንግዲህ ሌሎች መስከረም፣ ጥቅምት፣ ህዳር ስንል ስማቸውም ኢትዮጵያዊ ነው። ጳጉሜን ስንል ግን ይህች ስም የተገኘችው ከግሪክ ነው። ትርጉሙም ጭማሪ ማለት ነው። ስለዚህ ስያሜዋ ራሱ ኢትዮጵያዊ አይደለም ማለት ነው። እንግዲህ ጳጉሜን ጭማሪ ሆና የመጣችው አመቱን በ30 ቀናት ስንከፍለው የሚተርፉትን እለታት ሰብስበው የሰየሟት ስያሜ ናት። ጭማሪ የተባለችውም በዚህ ምክንያት ነው ማለት ነው። በቤተ ክርስቲያን ሊቃውንት ዘንድም እለተ ምሪያ ተብላ ትጠራለች። ይሄ እለተ ምሪያ ወይም የተመረጠች ቀን ማለት ነው። ይሄ ማለት ምን ማለት ነው? የጌታችን ልደት የምትወስን ቀን ስለሆነች እለተ ምሪያ ተብላ ትጠራለች ማለት ነው። ለምሳሌ በዚህ አመት ጳጉሜ 5 የሚውለው ሐሙስ ነው። ስለዚህ በ2013 ዓመተ ምህረት ልደት የሚውለው እለተ ሐሙስ ነው። ስለዚህ የተመረጠች ቀን የተባለችውም የጌታችንን የልደት ቀን ስለምትወስን ነው ማለት ነው። እንግዲህ በየአራት አመቱ አንድ ጊዜ ጳጉሜ 6 ስትሆን ቅድም እንዳልኩት በ600 ዓመት ውስጥ
ሰባተኛ የምትሆን ናት። በዚህ ምክንያት እንግዲህ ልዩ ያደርጋታል ማለት ነው። ጳጉሜን ጳጉሜን የዘመን መሸጋገሪያም ናት። ቅድም አንቺ ስትጠቅሽ እንደነበረው ሰዎች በጣም በጉጉት የሚጠብቋት ጊዜ ናት። ከ2013 ዓመተ ምህረት የምንሸጋገርባት መሸጋገሪያ ወር ስለሆነች ብዙዎች በስሜትም ይሁን የሚፈጸምም የማይፈጸምም እቅድ የሚያቅዱባት ጊዜ። ሌላው በመጠመቅ እንግዲህ ጳጉሜ 3 ቀን የታላቁ የቅዱስ ሩፋኤል በዓል የሚከበርበት ነው። በእለቱ የሚዘንበው ዝናብ ጸበል ነው ተብሎ ስለሚታመን ብዙዎቹ የሚጸበሉባት ቀን ናት ማለት ነው። ጳጉሜ ሰፊ ታሪክ አላት። ሃይማኖታዊ እንድምታው ባጭሩ ይሄንን ይመስላል። በጣም ጥሩ። እንደው በዛው አሁን ስለ ጸበልም ስላነሱ ዲያቆን፣ በርካታ ቤተሰቦች የጳጉሜን ወር ጸበል በመጸበል ወይንም በመጠመቅ አንዳንዶቹ ደግሞ ጾም በመጾም ያሳልፋሉ። ይሄ እንደው ስለምንድን ነው? እንግዲህ ጳጉሜን የዕለተ ምጽአት ምሳሌ ናት። ጌታችን መድኃኒታችን ኢየሱስ ክርስቶስ ሐዋርያት እያዩት ከፍ ከፍ እያለ ወደ ላይ እንደወጣ ሁሉ እንዲሁ ተመልሶ ይመጣል ተብሎ በሐዋርያት ስራ እንደተነገረ ይመጣል። ሲመጣ ሰው ሆኖ እኛን ለማዳን በመጣበት ትህትና ሳይሆን እሳት በፊቱ እየተቃጠለ ይመጣል። ክርስቲያኖች ይህንን በማሰብ ጳጉሜን በጾም በጸሎት ያስቧታል። እንዲያውም አንዳንድ አባቶች ጳጉሜን 3 ቀን 600 አቡነ ዘበሰማያት ሌሊት ከእንቅልፋቸው ቀንሰው 600 አቡነ ዘበሰማያት በመጸለይ ያሳልፋሉ። ምክንያቱም የዕለተ ምጽአት ምሳሌ ስለሆነች። ሌላው ደግሞ አሮጌው እንግዲህ አሮጌው ዓመት ወደ አዲሱ ስለምንሸጋገር አዲሱን ዘመን በጾም በጸሎት ለመቀበል ይሄ በጣም ጥሩ ባህላችን ነው፣ እውነት ለመናገር ምክንያቱም ጌታችን መድኃኒታችን ኢየሱስ ክርስቶስ ሰው ሆኖ በዚህ ምድር ላይ በሚመላለስበት ጊዜ በዮሐንስ እጅ እንደተጠመቀ ውሎ ሳያድር ወደ ገዳመ ቆሮንቶስ ሄዶ ነው 40 ቀን 40 ሌሊት ከጾመ በኋላ ስራ የጀመረው። ስለዚህ ማንኛውም ክርስቲያን በተለይ ኦርቶዶክሳዊው ይሄ የፈቃድ ጾም ነው። በራሱ ፍላጎት ጾሞ አዲሱን ዘመን በአዲስ መንፈስ ቢቀበል ጥሩ ነው እና በዚያ ምክንያት ነው እንግዲህ በጸሎት የሚቀበሉት ማለት ነው። ጸበልም ቅድም ቅዱስ ሩፋኤል ፈታሄ ማህፀን የሚባል ከሰባቱ ሊቃነ መላእክት አንዱ ነው። ስለዚህ በእለቱ ዝናብ መዝነቡን በጉጉት ነው የሚጠብቀው። ምክንያቱም ፈውስ ያመጣል፣ ሰብል ያፋፋል፣ እንስሳት ይጠበቃሉ ተብሎ ይታመናል፣ ቃል ኪዳንም ስላለው ማለት ነው። በዚህ ምክንያት ብዙዎች ወንዝ እየወረዱ ገላቸውን ይታጠባሉ። ዝናብ ውስጥም ዝናቡ ሲዘንብ ጸበል ነው ተብሎ በየቤቱ እያደረጉ ከክፉ ነገር ይጠብቀናል ብለው ይሰቅላሉ። ይሄ ጥሩ ኢትዮጵያዊ ባህላችንና ሃይማኖታዊ እሴታችንም ነው ማለት ነው። መጸለይ፣ ጸበል መጸበል፣ እነዚህ መንፈሳዊ ጉዳዮቻችን ናቸው። እንደው ከዚህ በዘለለ እቅድ ይወጣል እያንዳንዱ ቤተሰብ በአዲስ ዓመት ሲመጣ ጳጉሜ ስትመጣ ይሄ ቢኖረኝ ይሄን ብገዛው ይሄን ብለውጠው ይሄን ባገኘው የሚል በርካታ እቅድ በቤተሰቦች ዘንድ ይወጣል። የአብርሃም እንግዳ መርሃ ግብር ደግሞ ቤተሰብ ላይ ትኩረት አድርጎ የሚሰራ ነው። እንዳው ወደ አቶ ደመላሽ ልምጣና እቅድ ምን ማለት ነው? እሺ፣ እግዚአብሔር ይስጥልን። እንግዲህ በሰው ልጅ ህይወት ውስጥ እቅድ አለ። ማንም ሰው ያለ እቅድ አይኖርም። በወረቀት ላይ ያስፈራውም በጭንቅላቱ ይመዝግበውም እቅድ አለው። ለምሳሌ ሰው ከቤቱ ተነስቶ ወደ ስራ ሲሄድ እቅድ አለው። በዚህ ሰዓት ተነስቼ፣ በዚህ ትራንስፖርት ሄጄ፣ ቢሮ እዚህ ሰዓት ደርሼ፣ በዚህ ሰዓት ተመልሼ ወደ ቤት ስገባ ብሎ ያቅዳል። እቅድና እቅድ ሲነሳ ወደፊት የምንሰራውን አሁን ካለንበት ጊዜ ጀምሮ ወደፊት በአጭር ጊዜ የሚሆን በረጅም ጊዜ የምንሰራውን ስራ አስቀድመን የምንወሰንበት እንግዲህ በዚህ ዓለም ላይ ስንኖር ሀብቱ ውስን ነው። ገንዘቡ፣ ጊዜው፣
እውቀቱ ጉልበቱ ሁሉ ውስን ስለሆነ በዛ ውስን ሀብታችን የትኛውን ስራ ብንሰራ የተሻለ ነው የሚለውን መርጠን ምንወስንበት ሂደት ስለሆነ እያንዳንዱ ሰው እቅድ አለው። በተለይ በቤተሰብ ውስጥ ብዙ እቅድ የሚጠበቀው ከወላጅ ነው። ልጆች የቤተሰቦቻቸውን እቅድ አሰራር እየተከተለ ነው የሚሄዱት። ለምሳሌ አባቴ ሲነግረኝ የነበረው ነገር አስታውሳለሁ። አባት ያበጀው ለልጅ በጀው የሚባል ነገር አለ። አባት በእቅድ ከተመራ ቤተሰብ እግዚአብሔር ቢፈቅድ ብኖር ይሄን አረጋለሁ ይሄን ሰራለሁ ብሎ በቅንነት ሲያቅድ ልጆችም ከአባት ከእናታቸው የወረሱትን ይዘው እግዚአብሔር ከፈቀደ ይሄን አረጋለሁ ይሄን ሰራለሁ ብለው ያቀዳሉና እቅድ ከሰው ልጆች ሕይወት ውስጥ የሚጠፋ አይደለም፣ ወሳኝም ነው። ያለ እቅድ መሄድ አይቻልም። እንደውም በመጽሐፈ ምሳሌ ምዕራፍ 29 ቁጥር 18 ላይ ራእይ ባይኖር ሕዝብ መረን ይሆናል ተብሎ የተነገረው ከእቅድ ጋር ተያይዞ ይነሳል። ሰው ላጭር ጊዜ የሚሆን ለረጅም ጊዜ እቅድ ካላቀደ ምን እንደሚሰራ መቼ እንደሚሰራ በምን እንደሚሰራ ግልጽ አይሆንለትም። ስለዚህ በተለይ ቺ ጳጉሜ ወር ብዙ ጊዜ የሚታቀደባት አዲስ ዓመት ሲመጣ እንዲያረጋለው ልጆቼን አስተምራለው፣ ደባል ሱስ ያለባቸውም ሰዎች ካሉ እንደው አዲስ ዓመት ይምጣ እንጂ ሱሴን ተዋለው ብሎ ሊያቀዱ ይችላሉ። በእርግጥ አዲስ ዓመት ስለመጣ ብቻ አይደለም ሱስ መተው የሚያስፈልገው፣ ግን እንደው ምኞታቸውን ለመግለጽ ስለሆነ እቅድ በሰው ልጅ ህይወት ውስጥ ወሳኝ ስለሆነ ሁሉም ሰው ያቅዳል። የዕለት እቅድ አለ፣ የሳምንት እቅድ አለ፣ የወር እቅድ፣ የስድስት ወር ወይም የመንፈቅ፣ የዓመትም ከዛ ረጅም እቅድ የሚያቅዱም ወላጆች አሉ። ለምሳሌ አሁን የረጅም ጊዜ እቅዱን ልጄ ተምራ እዚህ ደረጃ ስትደርስ፣ ልጄ ተምሮ እዚህ ደረጃ ሲደርስ ብለው በረጅም ጊዜ የሚያቅዱት እንዳለ ሆኖ በዓመት የሚያቅዱት እቅድ አለ። ከዛ በወር በሳምንት እያሉ ደግሞ ከፋፍለው የሚያቅዱት አለ። በሌላ መልክ ደግሞ ከይዘቱም አንጻር ያው እቅድ ስጋዊ አለ፣ ለስጋችን የሚሆን መንፈሳዊም አለ። በእርግጥ ስጋዊ እቅድ የሚጠላ አይደለም፣ ይዘቱ ነው ሊያስቸግር የሚችለው እንጂ ሰው ለስጋው ቢያቅድ ክፉ አይደለም። እንደውም በትንቢተ ኢሳያስ ምዕራፍ 1 ቁጥር 19 ላይ የምድርን በረከት መብላት ከፈለጋችሁ መታዘዝ አለባችሁ የሚል ስርዓት እንዳለ እናስታውሳለን። እሺ ብትሉ ብትታዘዙ የምድርን በረከት ትበላላችሁ። ይሄ ማለት በምድር ሳለን ለስጋችን የሚያስፈልገን በረከት እንዳለ የሚያሳይ ነውና ለዛ ለስጋ የሚሆን እቅድ አለ። መንፈሳዊ እቅዱ ደግሞ ሰው መንግስተ ሰማያትን ለመውረስ እግዚአብሔርን አመስግኖ እግዚአብሔር ያዘጋጀለትን ክብር ለማግኘት መንፈሳዊ እቅድ ማቀድ አለበት እና ሁለቱ እቅዶች አብረው ተያይዞ የሚሄዱ ናቸው። ለሰው ልጅ ግን የትኛው ነው ብዙ ቦታ ቢሰጠው ይጠቅማል የሚባለው? ሁለቱም እንዳሉ ሆኖ ግን ለመንፈሳዊ እቅድ በቂ ትኩረት ተሰጥቶ መታቀድ አለበት። ምክንያቱም የመጽሐፍ ቃል እንደሚለን በማርቆስ ወንጌል ምዕራፍ 8 ቁጥር 36 ላይ ሰው ዓለምን ሁሉ ቢገዛና ቢያተርፍና ነፍሱን ግን ቢጥላት ዋጋ የለውም። ስለዚህ ለዓለማዊ እቅድ አስተምራለሁ፣ ልጄን እመክራለሁ፣ እዚህ ቦታ እዛ ቦታ አለብሳለሁ ብለን ማቀዳችን እንዳለ ሆኖ በዛው አንጻር ደግሞ ለነፍሳችን ድህነት ቤተ ክርስቲያን በመሄድ ቅዱስ ቁርባን በመቀበል ንስሐ በመግባት በሰንበት ትምህርት ቤት በመማር በሌሎችም ዘርፎች የሚታቀዱ እቅዶች መንፈሳዊ ተብለው ሊጠቃለሉ ይችላሉ። ጥሩ ነው። እንደው እነዚህ ነገሮች በሙሉ እንደ ልማድ ሆኖ አዲስ ዓመት ሲመጣ በማህበረሰባችን የተለመደ ነው። አዲስ ዓመት ሲመጣ ግን ምእመን እንደ ምእመን፣ ማህበረሰብ እንደ ማህበረሰብ ከእለት እቅድ መጀመር አለበት ወይንስ የአመቱ መቅደም አለበት? እሷን አስምረንባት ወደ ሌላው ጥያቄ እንሂድ ብዬ ነው። እንግዲህ ያው እንደየሰዎቹ ሊለያይ ይችላል። አንዳንዱ የእለት እቅድ ሊያስቀድም ይችላል። አንዳንዱ ደግሞ የአመት እቅድን አቅዶ አውርዶ ወደ ስድስት ወር፣ ወደ ወር፣ ወደ ሳምንት ሊከፋፍለው ይችላል። ግን እንደው እንደ ግል ምን ሀሳብ ትሰጣለህ ብባል የአመት እቅድ ቀድሞ ከዛ ከአመት እቅድ ውስጥ ከረጅም እቅድ ውስጥ የመንፈቅ፣ የወር፣ የሳምንት፣ የእለት ተብሎ ቢከፈል እመክራለሁ። ለምሳሌ እኔ በግሌ ያው ልጆች አሉኝ፣ ሶስት ልጆች፣ ሁለቱ 10 አመታቸው ነው፣ መንታ ናቸው። አንዷ ደግሞ ገና አመት ከስድስት ወሯ ነው።
ምንድነው ማሰበው ቤተክርስቲያን ከመትሰጣቸው ትምርት ጎን ለጎን እኔ ልጆቼን ምን ባስተምር ጥሩ ነው በአለማዊም በመንፈሳዊም ቢዬ ለዓለማዊ መንግስት ያዘጋጀው ስርዓተ ትምርት አለ ለመንፈሳዊ ደግሞ እንግዲህ በራሴም በኩል ያመቱን እቅድ በዚህ አመት ልጆቼ ይሄን ቢማሩ ይሄን ቢያውቁ ቢዬ ማሰባቸው አመታዊ ሐሳቦች አሉ ከዛ ውስጥ ደግሞ 6 ወር ይወጣል ከዛ ውስጥ ደግሞ ወር ሳምንት ሆኖ ማስተምርበት ሂደት አለና ትልቁ እቅድ ወጥቶ ያመቱ እቅድ ከአመት በላይም እኮ ወላጆች የሚያቀዱ አሉ ልጄ ትልቅ ሲሆን እዚህ ደረጃ ሲደርስ ብሎ እስከ 18 20 አመት እስኪሞላው የሚመኙት ምኞት አለ እሱን እንኳን ለጊዜው ማስቀመጥ ቢቸግር ግን ያመቱን እቅድ አቅዶ ከአመት ውስጥ የመንፈቁን ከመንፈቁ የወሩን ከወሩ የሳምንቱን ከሳምንቱ ደግሞ የእለቱን መንዝሮ ማውጣት ቢቻል ጥሩ ነው በተገላቢጦች የሚጠቀሙ ሰዎች ካሉ ውጤታማ የሆነውን ለይቶ መጠቀም ያው እንደየግለሰቦቹ ይለያያል ተመልካቾቻችን ውይይታችን አሁንም ይቀጥላል ጳጉሜ ወር ላይ ነው ያለነው አዲስ አመት ከፊታችን አለ በአዲስ አመት አዲስ ሰው ለመሆን ሐሳብን ለማሳካት ምን ነገሮች ላይ ትኩረት እናድርግ ይያልን እየተወያየን ያለነው እናንተም ከቤተሰቦቻችሁ ጋር በእያላችሁበት ሆናችሁ አዲስ አመትን በምን ሁኔታ እንቀበለው መቼም በመንፈሳዊና በዓለማዊ ኑሮ ሲኖር ሙሉ መሆን ያስፈልገናልና እነዚህ ውይይቶች ያስፈልጉናል በእያላችሁበት ተከታተሉን አሁንም ውይይታችን ይቀጥላል ከውይይታችን በፊት ግን አንድ ላስተውሳችሁ የምፈልገው ጉዳይ አለኝ የአብርሃም እንግዳ መርሃ ግብር በ2013 በአዲስ አመት የሰዓት ለውጥ አድርጓል ይሄንን ላሳውቃችሁ ነው የምፈልገው እንግዲህ እስካሁን የአብርሃም እንግዳን የምትከታተሉት ቅዳሜ ምሽት እስከ 3 ሰዓት ተኩል በኋላ ነበር አሁን ግን ከመስከረም 2013 ዓመተ ምህረት ጀምሮ ዘወትር እሁድ ማታ 1 ሰዓት ላይ በድጋሜ ደግሞ ሰኞ 11 ሰዓት እስከ 12 ሰዓት ረቡዕ ከረፋዱ 4 ሰዓት እስከ 5 ሰዓት ወደናንተ የምናደርስ መሆኑን በዚሁ ላሳውቃችሁ ፈልጋለሁ ሰዓት ለውጥ ማድረጋችንን እንድታስተውሱ በማለት ነው ወደ ውይይታችን እንዘልቃለን ስለ እቅድ ያወራን ነው ስለ ሐሳብ ያወራን ነው የሰው ልጅ በህይወትስ ካለ ድረስ እነዚህ የማይቀሩ ፍላጎቶች ናቸው ግን ምናሳካቸውና ማናሳካቸው እቅዶች ሚሆኑልንና ማይሆኑልን እቅዶችን ለይተን ለማወቅ ምንኛውን መንገድ ብንከተል ጥሩ ነው ይሉናል በጣም ጥሩ ወንድማችን እንደሜ እንግዲህ እቅድ አስፈላጊ መሆኑንና እንዴት ማቀድ እንዳለብን የተቃቀሳቸው ነገሮች አሉ እኔም እዛ ላይ የተወሰነ ነገር ማለት ፈልጋለሁ እንግዲህ ከመንፈሳዊ ህይወት አንጻር በሁለት ከፍለን ብናየው እቅድን እኔ ስጋዊና መንፈሳዊ ብለን ብናየው ስጋዊ የምንለው ያለ ስጋ ነፍሳት ቆም የሚላሉ አባቶቻችን ስጋችንን ማኖር ካልቻልን ነፍሳችንን ማኖር አንችልም ስለዚህ ሰው ማንኛውም ሰው ለስጋው ማቀድ መቻል አለበት እዚህ ላይ አንድ ቢነሳ ደስ የሚለኝ ነገር አለ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ለኢትዮጵያ ድህነት ተጠያቂ የሚያደርጉ አካላት አሉ እኛ ለስጋችን ማቀድ አለብን ስንል ሀብት ለማፍራትም አሁን በመጽሐፍ ቅዱስ የተጠቀሱ ብዙ ሀብታሞች አሉ ለምሳሌ ከብሉይ ኪዳን እንደ ኢዮብ ያለ ሀብታም የለም በጣም ብዙ ሀብት የነበረው ሀብት ባለው መጠን ልክ ደግሞ ፍጹም ጻድቅ የነበረ እንኳንስ ራሱ የሰራውን ኃጢአት እሱ ሳያውቅ ልጆቹ እግዚአብሔርን ቢበድሉ ብሎ እንኳን ለልጆቹ መስዋዕት የሚያቀርብ የነበረ ነው ዛሬ ግን እናት ተዋህዶ ቤተ ክርስቲያንን ጸረ ብልጽግና አድርገው የሚስሉ በፓርቲ ማኒፌስቶ ደረጃ ትምህርት የሚሰጡበት ሆኗል ስለዚህ ክርስቲያኖች ለስጋዊ ህይወታቸው ስለሚበሉት ስለሚጠጡት ስለሚለብሱት ነገር እንዳይጨነቁ ማቀድ ይኖርባቸዋል ከዚህ አንጻር እኔም አመት በመጣ ቁጥር የተጻፈ ነገር እንኳን ባይሆን በሐሳብ ደረጃ
ማቅዳቸው ነገሮች አሉ። እንዴት አርጌ ነው የእለት ገቢን ማሳደግ ያለብኝ? ወጪ በመቀነስ ነው? ተጨማሪ ስራ በመስራት ነው? ሌላ ስራ ፈጥሮ በመስራት ነው? የሚል እቅድ በስጋዬ እኔ ማቀዳለሁ ማለት ነው። ብዙ ነገሮችን በህይወት ያሳክቻለሁ ብዬ ተስፋ አረጋለሁ። በመንፈሳዊ ህይወትም ቢሆን ሰው በደንብ ነው ማቀድ ያለበት። እኛ በእለተ አርብ በእግዚአብሔር መልክና ምሳሌ የተፈጠረን ሰዎች ነን። ስጋ ብቻ ሳይሆን መንፈስም አለን። ስለዚህ የእግዚአብሔር መንግስት እንወርሳለን ብለን እንንጠባበቅ ተስፋም እናደርግናል። ስለዚህ ከኃጢአት ራሳችንን ለመጠበቅ የእግዚአብሔርን ህግ ጠብቆ ለመኖር በመንፈሳዊ ህይወታችንም ማቀድ ይኖርብናል ማለት ነው። አንድ ክርስቲያን የንስሐ አባት ከሌለው የንስሐ አባት ለመያዝ ማቀድ መቻል አለበት። ንስሐ ገብቶ የእግዚአብሔርን ስጋና ደም የማይቀበል ከሆነ ይህንን ለማድረግ ማቀድ መቻል አለበት። የሃይማኖት ትምህርት ተምሮ ራሱን ለማሳደግ ሃይማኖቱን ጠንቅቆ ለማወቅ ማቀድ አለበት። መንፈሳዊያን መጽሐፍትን ለማንበብ መንፈሳዊ ጉዞ አድርጎ ገዳማትን አድባራትን ለመጎብኘት ማቀድ መቻል አለበት። በተለይ በዛሬ ጊዜ ደግሞ ቤተ ክርስቲያናችን እጅግ በጣም ፈታኝ በሆነ ሁኔታ ውስጥ ነው ያለችው። ክርስቲያኖች በታሪክም እንሰማውን ሰዎች በታሪክም ይነግሩንን ሳይሆን ዛሬ ላይ ኖረን በጆሮአችን እየሰማን በአይናችን እያየን ክርስቲያኖች በግፍ ሲገደሉ፣ አብያተ ክርስቲያናት ሲቃጠሉ፣ ቤተ ክርስቲያን ከሆነ ቦታ እንድትጠፋ እየተሰራ ያለበት ዘመን ላይ ነው ያለ ነው። ስለዚህ ይህንንም ሁሉ ለማስተካከል የትኛውም ክርስቲያን ማቀድ ይኖርበታል ብዬ አምናለሁ። ከዚህ አንጻር እኔንም እንዳንድ ክርስቲያን ብዙ የሚሰማኝ ነገር ስላለ በተለይ ቤተ ክርስቲያን ላይ ክርስቲያኖች ላይ የሚደርሰው ጥቃት እኔን በሚያሳስበኝ ልክ ወደ አንቺም ወደ ሁላችንም ተጋብቶ ማሰብ እንድንችል ያስፈልጋል። ይህንን ማቀድ ይኖርብናል የግድ ማለት ነው። በቤተሰብ ህይወት ውስጥ እንግዲህ እያንዳንዱ ሰው የየራሱ የሆነ ሚና ይኖረዋል። ሚና ማለት ለምሳሌ አባወራ አለ፣ እማወራ አለ። በስራ ቦታ ደግሞ የስራ ኃላፊነት ይኖራል። በፈጻሚ ደረጃም በመሪነት ደረጃም ሊሆን ይችላል። በማህበራዊ ህይወታችን ስንሳተፍ ለምሳሌ እድር ውስጥ ሊሆን ይችላል። በሰንበት ትምህርት ቤት ውስጥ አገልግሎት ሊሆን ይችላል። በሰበካ ጉባኤ ውስጥ ሊኖር ይችላል። ይሄ ሁሉ ሚናችን ነው። በዚህ ሁሉ ማቀድና መተግበር ይኖርብናል ማለት ነው። ብዙ ጊዜ ግን አስተቃቀዳችን ችግር ስላለበት ከምንፈጽመው ይልቅ የማንፈጽማቸው እቅዶች ይበዛሉ። ለዚህ ዋና ምክንያት አድርጌ እኔ የምወስደው በትኩረት ካለማሰብ ነው። አንድ ግብ የሚጀመረው ከማሰብ ነው። ሰው በደንብ በጥልቀት ካሰበ በኋላ ግቡን ማስቀመጥ አለበት። ግቡን ካስቀመጠ በኋላ ደግሞ ወደ ግቡ የሚወስዱትን ዝርዝር ተግባራት ነው ማቀድ ያለበት። ለምሳሌ በዚህ ዓመት ንስሐ ገብቼ መጥፎ ጸባይን ትቼ ስጋ ወደሙ ተቀብዬ ከእግዚአብሔር ጋር መኖር አለብኝ ብዬ ካቀድኩኝ የመጀመሪያው ንስሐ ለመግባት የንስሐ አባት እንዲኖረኝ ያስፈልጋል። ይሄ ወደ ግብ የሚወስደኝ አንዱ ተግባር ነው ማለት ነው። የንስሐ አባት መረጣ ላይ ጥንቃቄ ማድረግ ይኖርብኛል ማለት ነው። የጠመጠመ ሁሉ ቄስ ነው ተብሎ አይታመንም። ምንመርጠው የንስሐ አባት የሚመክረን፣ የሚያስተምረን፣ የሚገስጸን መሆን አለበት። ስለዚህ እንደዚህ ያለውን አባት መርጦ መያዝ የመጀመሪያው ስራ ይሆናል ማለት ነው። ከዚያ በኋላ ልክ ንስሐ አባት ስላለን ብቻ አይደለም ንስሐ የምንገባው፣ ትምህርቱን መማር ይኖርብናል። ለዚህም መታቀድ ይኖርበታል። ከተማርም በኋላ ካህኑ የሚሰጡንን ቀኖና ተቀብለን ከፈጸመን በኋላ ነው ስጋ ወደሙን የምንቀበለው ማለት ነው። በዚህ ጊዜ ነው ያቀድነውን ነገር አሳክተናል የምንለው። ሌሎቹንም በዚህ አይነት ነው መስራት የሚኖርብን። ከዚህ አንጻር እኔም በግሌ የማቅዳቸው ብዙ ነገሮች አሉ። በተለይ አሁን ልጆቼ እኔ ያጎደልኩትን በህይወቴ የጎደለውን ነገር በተጽዕኖ ሳይሆን ካመኑበት ሞልተውት እንዲያድጉ ፈልጋለሁ። ለምሳሌ ሁለት ልጆች አሉኝ። ሁለቱም ስልጣነ ክህነት ተቀብለዋል። ትምህርት እየተማሩ ነው በጋራ። የ15 ዓመት ልጅና የ11 ዓመት ልጆች ናቸው ሁለቱም። ጥሩ የሃይማኖት ፍቅር አላቸው።
ስለ ሃይማኖታቸው በዚህ እድሜያቸው ማወቅ ባለባቸው መጠን ያውቃሉ ብዬ አምናለሁ። ባያውቁም እንኳን ሃይማኖቱ ትክክል መሆኑን ስላስረዳቸው የሚታለሉ አይመስለኝም። እኔ ሼፕ ያረኳቸው እንደሆነ ነው ማምነውና በየአመቱም አሁን በዚህ አመት የትኛው ትምህርት ቤት ይማራሉ ከሚለው በተጨማሪ መንፈሳዊ ትምህርታቸውን የት ቢማሩ ነው የሚያደላድሉት የሚለውንም አስቤ አቅጄ ነው ተገብረው ማለት ነውና እግዚአብሔርም ረርቶኝ በእያንዳንዱ ጊዜ የማቀዳቸውን ቅዶች በእግዚአብሔር ርዳታ እየፈጸምኩ ገኛለሁ ማለት ነው። ስለዚህ አቅዶ መስራት በእውር ድንብር ከመሄድ የሚያድን ነውና ማንኛውም ሰው አንድ ነገር ከማድረጉ በፊት በደንብ ማሰብ ከዚያ በኋላ እሰራዋለሁ ብሎ ያሰባቸውን ነገሮች በቅደም ተከተል መጻፍ በየእለቱ እኔ ቅድም ደሜ በአመት ቢሆን ከአመት ደግሞ እየቀናነሰ በእለታት ቢያመጣው ብዙ ጊዜ ግን የሚመከረውና ጥሩ የሚመስለኝ እኔን በሳምንት ቢሆን ነው። ለምሳሌ ዛሬ ያጭር ጊዜ እቅድ ነፍሴ ማን ነው ዛሬ ወዴት ቀረምሽ ሩትን አማቷ ዛሬ ወዴት ቀረምሽ ነው ዛሬ ምን አደረክሽ ምን ሰራሽ ነው አሁን ምን አከናወንኩ ዛሬ ላይ ለምሳሌ ዛሬ ቀኑ ማክሰኞ ነው ወደ ቢሮ መጥቻለሁ ምን ለመስራት ነው ቢሮ የመጣሁት ማታ ወደ ቤቴ ሲሄድ አስቤ የመጣሁትን አከናውኛለሁ አላከናወንኩትም ብዬ ደግሞ ራሴን መገምገም ብችል ያለበለዚያ ህይወታችን ትርጉም ያጣል። ኖሮ ሞተ መባል የለበትም ሰው። በታሪክም እናቃቸው እስከዛሬ ድረስ ማቸውን ከፍ አድርገን የምንጠራቸው ሰዎች ከምንም የመጡ አይደሉም ብዙ ስለሰሩ ነው። ስለዚህ በዛ ደረጃ ማቀድ ያስፈልጋል ለማለት ነው። እጅግ ደስ ይላል። መቼም ልጆችዎትን የሄዱበት መንገድ ለሁሉም ተመልካቾቻችን አስተምሮ ይሆናል ብዬ ነው ማሰበው። ምክንያቱም መሰረት ነው። ይሄ መሰረት ልጆች ላይ ቤተሰብ ላይ ከጣል ነው ዓለማዊውንም ህይወት የማሸነፍ መንፈሳዊውም ህይወት ላይ ፍሬ አፍርቶ የመገኘትን ትልቅ የሆነ ማንነት ነው የሰጧቸውና እናመሰግናለን። ምክንያቱም ምናወራው ነገር በሙሉ ለሌሎቻችን ጠቀሜታ ስላለው ነው። እዚህ ቁጭ ብለን ምናወራው ልጆቻችን እንድናይ ቤተሰባችን እንድናይ አለፍ ብለን ደግሞ ልጆቻችን የሚገናኛቸውን የጎረቤት ልጆችና ጎረቤቶቻችን እንድናይ ትልቅ መነጽር ይሆናል ብዬ ስላሰብኩኝ ነው። ወደ አቶ ደመላሽ ልመለስና ሁሉም ሰው ያቀዳል ብለናል ቀድም አሁንም እቅድ ላይ ነው ያለ ነው። ምክንያቱም እቅድ ዘለማዳዊ ስለሆነ የማህበረሰብ አመለካከት ለውጦች እንዳይመጡ ትልቅ ተግዳሮት ሆኗል በያስባለሁ። ለማዳዊ ሆኗል። ጎረቤት ሲያቅድ ካየን ጎረቤት አቅዷል ብለን ማቀድ፣ ጓደኛ ሲያቅድ ካየን ጓደኛ አቅዷል ብለን ማቀድ፣ ግን ከእቅድ በፊት እንደው ራስን ማወቅ አይቀድምም ወይ? እዚች ላይ እስቲ እውነት ነው አንድ ሰው እቅድ ከማቀዱ በፊት ያለውን አቅም መለየት አለበት። አቅም ውስጣዊም አለ ውጫዊም አለ። ውስጣዊ አቅም ማለት እቅዱን ለመፈጸም ያለ ዝግጁነት፣ ስነ ልቦናዊ፣ ስሜታዊ፣ አካላዊ ዝግጁነት አለ። ከዛ ሲያልፍ ደግሞ ውጫዊ አቅሞች አሉ፣ ገንዘብ፣ ጊዜ፣ መረጃ፣ የሰው ኃይል የመሳሰሉት። ስለዚህ አንድ ሰው እቅድ ሲያቅድ ሌላው ሰው ብዙ ስለአቀደ ብዙ ማቀድ፣ ሌላው ሰው ብዙ ስለሰራ እኔም ብዙ መስራት አለብኝ ብሎ ከመያስብ ያለበትን ሁኔታ ዳሶ አቅምን ያገናዘበ እቅድ ቢያቀድ መከራለሁ። አልባት ቀደም ከተነሱት ጋር ተያይዞ እኔ አሁን ለምሳሌ ሰዎች ሁለቱንም እቅድ ማቀድ ይችላሉ። ስጋዊ እቅዳቸውንም እንዲሁ ትኩረት ሰጥተው፣ በተለይ ስጋዊ እቅዳችን ላይ ብዙ ደካማ ስለሆነን አሁን እየታዩ ያሉ ችግሮች ገፍተው አፍጠው የመጡት። በተለይ ምጣኔ ሀብታዊ እቅዶቻችን ላይ ብዙ ድክመት አለብን። ምጣኔ ሀብታዊ ማለት እንደው በኢኮኖሚ በምጣኔ ሀብት ራሳችንን፣ ቤተሰባችንን፣ ማህበረሰቡንና ቤተክርስቲያንን፣ አገርን መደገፍ የምንችልበት እቅድ ላይ ብዙ አይደለንም። እሱም ላይ መታቀድ ይኖርበታል። ትምህርት ለማሻሻል በተለይ በአሁን ጊዜ ያለው አገልጋይ በሰንበት ትምህርት ቤት የሚሆን በማህበረ ቅዱሳን በሌሎች ቦታዎች ብዙ እየተማረ ነው።
በዛው አንጻር ግን ተገልብጦ ለመንፈሳዊ እቅድ የሰጠው ትኩረት ምን ያህል ነው ቢባል እውነት ለመናገር በቂ ነው ብሎ መግለጽ ይከብዳል። ከራሴ ጀምሮና አንድ ሰው ማቀድ ያለበት ያቀሙን ሆኖ ምኑ ላይ ትኩረት ቢደረግ ወይም የትኛው ላይ ትኩረት ቢያደርግ ይሻላል የሚለው ሁለቱም ላይ ትኩረት ማድረግ አለበት። ስጋዊ ምቅድ ላይ መንፈሳዊ ምቅድ ላይ ግን የመጽሐፍ ቅዱስን ቃልም መዘንጋት አይኖርብንም። በማርቆስ ወንጌል ምዕራፍ 6 ቁጥር 33 ላይ በማቴዎስ ወንጌል ማለቴ ነው አስቀድማችሁ የእግዚአብሔርን መንግስት ጽድቁንም ፈልጉ ሌላው ይጨመርላችኋል እንዳለ ሁሉ መንፈሳዊ እቅድ ላይ ትኩረት ሰጥቶ ማቀድ ከወላጆች ይተበቃል። እኔ እቅድ አሁን ለልጆች ብቻ አይደለም ማቀድ ያለብን ወላጆች ራሳችን ባል ሚስት ቁጭ ብለው ለቤታችን ማቀድ አለብን። እቅድ ከላይ ነው የሚጀምረው ከቤተሰብ ጀምሮ ልጆች እኮኛ የሰራነውን ያዩ ነው የሚሰሩት እኛ የተናገርነው ብቻ አይደለም የሚሰሙት። ስለዚህ ባልና ሚስት ቁጭ ብለው ይሄን መራግብር የሚከታተሉ ሰዎችም ቢሆን ቁጭ ብለው ባልና ሚስት ምን እንስራ እግዚአብሔር ይፈቅድ በቀጣይ አመት ምን እናርክ የሚለውን ቢያወጡ ጥሩ ነው። ምናልባት እንግዲህ የቅድ ሂደቱ ከቀንም ሊጀምር ይችላል ከእለትም ሊጀምር ይችላል። የኔ ምርጫ ግን መዳረሻዬን ካበጀው ወደዛ መዳረሻ የሚሄድበትን መንገድ ለመተለም ይመቸኛል ብዬ አስባለሁ። አሁን ብዙ ጊዜ መስከረም ሲመጣ ጳጉሜ ላይ የትምህርት ቤት መዝገባም ተጀምሯል ተብሏል ባለፈው ከናሴ 20 አካባቢ ጀምሮ እዛ ላይ ትኩረት ያደርጋል። የትምህርት ቤት ወጪ አለ ደብተር እስክሪብቶ መጽሐፍት ቦርሳ የትምህርት ቤት ክፍያ የመሳሰሉት እሱ እንደ ተጠበቀ ሆኖ ደግሞ ለመንፈሳዊውም መታሰብ አለበት። ልጆችን በሰንበት ትምህርት ቤት ማስገባት ያብነት ትምህርት ማስተማር ቀደም ዲያቆን ደሳለኝ እንዳለው ዲያቆን ነው እሱ ልጆቹ ዲያቆናት ናቸው። እኔም አሁን ሁለት ትላልቅ ልጆቼ አንድ ወንድ አንዱ ሴት ናቸው ህፃኗ ሴት ናት ሶስቱም ያብነት ትምህርት እንዲማሩ ፈልጋለሁ። በእድሜያቸው ሴቷ ባትቀበለም ክህነት ወንዱ ተቀብሎ ዲያቆን ዶክተር ዲያቆን ኢንጂነር እንዲሆን ምኞቴ ነው። እሱ የረጅም ጊዜ እቅዴ ነው። ስለዚህ ያብነት ትምህርቱን እንዲማር ሰንበት ትምህርት ቤትም አስመዝግቤያቸዋለሁ። 10 አመታቸው ነው እንግዲህ መስከረም እግዚአብሔር ፈቅዶ ኮሮና ከጠፋ ከዛም በኋላ አጠናክሮ ትምህርታቸውን ይቀጥላሉ። ስለዚህ ወላጆች ለልጆቻቸው እቅድ በተገቢ መንገድ ማቀድ አለባቸው። በአቅማቸው ልክ ከአቅማቸው በላይ ጥሩ ነው ብዬ አላስብም። ምናልባት ከዚህ ጋር አያይዤ ማንሳት የምፈልገው ለልጆቻችን ዓለማዊ ትምህርት ወይም ለስጋዊ እድገታቸው ብዙ ወጪ እናወጣለን ይታወቃል። መንፈሳዊ ጋር ሲመጣ ግን ብዙ ትኩረት አይሰጥም። እኔ ለምሳሌ ቀደም ለዲያቆን ደሳለኝ እንዳነሳሽው በ2012 ጥሩ ሰራዋቸው ብዬ የማስባቸው ቅዶች መጽሐፍት ገዛለሁ ለማነበው ለራሴ እነዛ መጽሐፍት ለልጆቼ ውርስ ይሆናሉ። ቤቴ ላይብረሪ አልከፈትኩም እንጂ ብዙ መንፈሳዊ መጽሐፍት አሉ ዓለማዊም በተወሰነ መጠን። ሌሎች አገልግሎቶችንም እንዲሁ በሰንበት ትምህርት ቤት ተሳተፋለሁ። ይሄ አገልግሎት እንግዲህ የሚቀጥል እቅድ ነው። 2013ም ላይ እግዚአብሔር ቢፈቅድ በሰበካ ጉባኤ ገብቶ ማገልገል የሰንበት ትምህርት ቤት አገልግሎትን ማጠናከር ገብቶ መማር ማስተማር ለልጆች ደግሞ የሚያስፈልጉ መንፈሳዊ እና ስጋዊ እቅዶችን አቅዶ መንቀሳቀስ ተገቢ ነው የሚሆነው። ምናልባት ወላጆች በዚህ ረገድ ተዘጋጅተው እቺን የጳጉሜን ወር ተጠቅመው ከመስከረም አንድ ጀምሮ ተግባራዊ የሚያደርጉትን እቅድ አቅማቸውን መሰረት ያደረገ ስጋዊም መንፈሳዊም እቅድ አቅደው ለራሳቸውም ለልጆቻቸውም ለቤተሰቦቻቸውም ተግባራዊ ቢያደርጉ ብናደርግ ጥሩ ነው ብዬ አስባለሁ። ለውጥ ማምጣት፣ ለውጥን መሻት፣ የተለያዩ ስራዎችን በሰዓት ከፋፍሎ መስራትና የገቢ ምንጭን ሰፊ ማድረግ በሃይማኖቱ ዘንድ የተኮነነ ነው ወይ? ማህበረሰባችን ላይ ትንሽ የአመለካከት ክፍተት አለ ብዬ ስለማስብ ነው። ማንም ክርስቲያን ቢሰራ እኮ የሌሎችንም ህይወት ይታደጋል ብዬ አምናለሁ። እዚህ ላይ እስቲ ጥሩ ቅድም ጠቀስ ለማድረግ የሞከርኩትም ይሄንን አንዳንድ የመጽሐፍ ቅዱስ ቃላትን ከአውዱ ውጭ የሚተረጉሙ ሰዎች ስላሉ ነው። ለምሳሌ ሀብታም መንግስተ ሰማያት ከሚገባ ግመል በመርፌ ቀዳዳ ቢሾልክ ይቀላል ይላል የክርስትና እምነት። ስለዚህ ብልጽግናን ክርስትና አያበረታታም ይባልና ስፔሲፊካሊ ግን
የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ለዚህ የብልጽግና ጉዞ እንቅፋት ትሆናለች ብለው የሚያስቡ ሰዎች አሉ። ይሄ ፍጹም ስህተትና ቤተክርስቲያኒቱን ካለማወቅ የሚመነጭ አመለካከት ነው። በእኛ ቤተክርስቲያን አራሽ፣ ቀዳሽ እና ተኳሽ ተብሎ ይከፈላል። ሰው የሚያርሰው ያርሳል። እንግዲህ አራሽ ስንል በጊዜው እርሻ ብቻ እንደ አንድ የኢኮኖሚ ምንጭ ተደርጎ ስለታሰበ ነው እንጂ ንግዱን፣ ኢንቨስትመንቱን አሁን ያለውን አያጠቃልልም ማለት አይደለም። ያንን የሚሰሩ የሚተገብሩ የህብረተሰብ ክፍሎች አሉ ማለት ነው። ቀዳሾች ደግሞ አሉ። በምንኩስና ህይወት ሙሉ ጊዜያቸውን ለእግዚአብሔር ሰጥተው ቤተ ክርስቲያንን ለማገልገል የወሰኑ በክህነትም ቢሆን ማለት ነው። ዲያቆን ሆኖ ቄስ ሙሉ ጊዜውን እግዚአብሔርን በማገልገል የሚኖር ማለት ነው። ተኳሽ ደግሞ አለ። ደረቱን ለጦር ግንባሩን ለጥይት ሰጥቶ የሀገርን ዳርና ድንበር የሚያስከብር ደግሞ ተኳሽ ወታደር ደግሞ አለ። ይሄ ሁሉ ምእመን ነው። በሁለቱ ጫፍ ያሉት ምእመናን ናቸው። በመሀል ያነሳናቸው ደግሞ ካህናት ናቸው። ቤተ ክርስቲያን የዚህ ሁሉ ስብስብ ቤት ናት ማለት ነው። ስለዚህ ሀብት ማፍራትን የምትጸየፍ አይደለችም። እንዲያውም ድሃ ቤተ ክርስቲያን የሚመጣባትን ጥቃት መከላከል አትችልም። ስለዚህ ሀብት ማፍራትን የምእመናንን ሀብት ማፍራት ቤተ ክርስቲያን የምታበረታታ ናት። አሁንማ ገዳማት ራሳቸው በልማት ራሳቸውን እንዲችሉ ተብሎ መነኮሳት ወጥረው ቀን ከሌት ይሰራሉ። እንዲያውም ምን የሚባል አባባል አለ? ስራ የፈታ መነኩሴ ቆቡን ቀዶ ይሰፋል። ይሄ ማለት ለስራ ምን ያህል ትኩረት እንደምትሰጥ ቤተ ክርስቲያን የሚያሳይ ነው። ቅዱስ ጳውሎስም በመልእክቱ ሊሰራ የማይወድ አይብላ ነው። ስለዚህ ሰው ከሰራ ሀብት ያፈራል ማለት ነው። ስለዚህ ሀብት ማፍራትን ቤተ ክርስቲያን ታበረታታለች። ዛሬ ላይ እንዲያውም በኢኮኖሚ ጡንቻቸውን አፈርጥመው ቤተ ክርስቲያንን ለመጉዳት በጣም ኔትወርክ ፈጥረው የሚሰሩ ኃይሎች አሉ። ስለዚህ ምእመናን ሀብት ያላቸው በተለይ በመረዳዳት አንዱ ሌላውን በመርዳት አንዱ ሌላውን እያጠነከረ መሄድ አለበት እንጂ በቤተ ክርስቲያን የሚኮነን አይደለም። እውነታውንም ስናይ ብዙ ባለጸጎች ክርስቲያኖች እኮ አሉ፣ አንቱ የተባሉ ለምሳሌ ኃይሌ ገብረስላሴ መጥቀስ እንችላለን። ላቡን ጠብ አድርጎ አሁን መልቲ ሚሊዮነር ሆኗል። ይሄ የስራ ውጤት ነው። በርካታ ኢትዮጵያውያንንም ስራ ፈጥሮ እያሰራቸው ነው ያለው። ስለዚህ እንደዚህ እንደሱ ያሉ በጣም ብዙ ሀብታሞች አሉ። ቤተ ክርስቲያን የማትፈልገው የተሰረቀ ገንዘብ ሲመጣ በሙስና በዝሙት በስርቆት የሚገባ ገንዘብ ሲኖር ያንን መባ እንኳን እንዳያስገቡ በስርዓቷ ትከለክላለች። ከዚያ ውጪ ግን በትክክለኛና በእውነተኛ መንገድ ሀብት የሚያፈሩትን ምእመናን ታበረታታለች። ለምሳሌ እኔ መቀናጣት እንኳን ባልችል የተሟላ ኑሮ እንዲኖረኝ ይፈልጋለሁ። ይህንን ማሰቤ በራሱ ኃጢአት አይደለም፣ ግን የተሟላ ኑሮ እንዲኖረኝ፣ መኪና እንዲኖረኝ፣ የተሻለ ቤት እንዲኖረኝ መስረቅን ካሰብኩ ግን ህሊናዬ አይቀበለውም። የተማርኩት ነገር ስለማይፈቅድልኝ ማለት ነው። ምናልባት መበልጸግ በዛም መንገድ ይቻላል ተብሎ የሚታሰብ ከሆነ ይህንን ቤተ ክርስቲያን መቼም ቢሆን የምትቀበለው አይደለም፣ የምታወግዘው ነው። ከዚህ ውጪ ግን ማንኛውም ሰው ሰርቶ የሰራው ሀብት እንዲባረክለት መጸለይ ይኖርበታል። ባገኘው ሀብት ደግሞ ወገኖቹን መርዳት ይኖርበታል። ቅድም አሁን እቅድ ስንል መታቀድ ካለባቸው ነገሮች ውስጥ አንዱ ምንድን ነው? አስራት በኩራት ማውጣት ነው። ይሄ የእግዚአብሔር ቃል ነው። ብዙዎቻችን አስራት በኩራት ብናወጣ ቤተ ክርስቲያን በየአደባባዩ ጥላ ዘቅዝቃ አትለምንም ነበረ። ከልመና ምን እንታደጋታለን? ራሷን ችላ ታወድሳለች፣ ታመሰግናለች ማለት ነው። እና ያ ነው መሆን ያለበት እንጂ ምንም አይነት እንትን ያለበት አይደለም ለማለት ነው። ይህን መቼ ምእመኑ ማህበረሰባችንም የኛውን ልማድ መቀየር ያስፈልገናል። በመንፈሳዊውም በስጋዊውም በርትተን ጥሩ
ኦርቶዶክሳውያን እንድንሆን ያስፈልጋል። አዲስ አመት ላይ እንደ እቅድ እነዚህ ነገሮች መታሰብ አለባቸው ነው የሚጨመር ነገር አለ። አዎ እዚህ ላይ መጨመር የምፈልገው ምንድነው ዲያቆን ደሳለኝ እንዳሉት ለስጋ የሚሆን እቅድ ማቀድ ይኖርብናል። በተለይ ለትምህርትም ለምጣኔ ሀብትም ኦርቶዶክሳውያን ግን በግላቸው ከሚያደርጉት ምጣኔ ሀብታዊ እንቅስቃሴ ባለፈ ሰብሰብ ብሎም ቢሆን አንድ ላይ በጋራ ሊሰሩ የሚችሏቸውን ዘርፎች መለየት ይችላሉ። ምናልባት ቤተክርስቲያን ገንዘብ የሚገኝበትን ምንጭ ተጠንቅቀን እንድንመርጥ ትፈልጋለች። ገንዘብን ተገቢ ስራ ላይ አውሎ አገልግሎት እየሰጡ ትርፍ ማግኘት ኃጢአት ስላልሆነ እሱን መስራት ያስፈልጋልና ክርስቲያኖች በተለይ በአዲስ አመት ከምናቀዳቸው እቅዶች ውስጥ ካህናትም እኮ ቢሆኑ በተገቢ መንገድ መሳተፍ የሚችሉባቸው አውዶች ይኖራሉ። ምእመናን ደግሞ ከዛ በበለጠ ዕለተ ሰንበትን ከማክበር ውጪ ባሉት ቀናት ውስጥ ወጥተው ወርደው ጥረው ግረው ሀብት ማፍራት ኃጢአት አይደለም። ስለዚህ በግላቸው ከሚያደርጉት ባለፈ ሊሰብሰብ ብሎ አገልግሎትም መስጠት ነው፣ ትርፍም ገቢ ማግኘት ስለሚሆን እሱ ላይ ትኩረት ተደርጎ ቢሰራ ብዬ አስባለሁ። ጥሩ። ተመልካቾቻችን መቼም በአዲስ አመት ከጳጉሜ አንድ ጀምሮ በእያንዳንዱ ዕለታዊ እንቅስቃሴያችን የምንተገብራቸውንና የምንፈልጋቸውን ፍላጎቶች ለማሳካት ቁርጠኝነት ያስፈልጋል እያለን ጥሩ ውይይት እያደረግን ወደ እናንተ እየደረስን ያለ ነው። በውይይታችን እንደምትደሰቱ ተስፋ እናደርጋለን። ስለዚህ ማንኛውም ክርስቲያን፣ ማንኛውም ምእመን ስጋዊም ሆነ መንፈሳዊ ማንነቱ ላይ በርትቶ መስራት ያስፈልጋል እያልን ነው። መርሃ ግብራችን ወደ ማጠቃለል ላይ ነው የምንገኘው። ግን የአብርሃም እንግዳ የመርሃ ግብር የሰዓት ለውጥ ማድረጉን በዚሁ አጋጣሚ ደግሜ ላስታውሳችሁ እፈልጋለሁኝ። እስካሁን የምትከታተሉት ሁልጊዜ ቅዳሜ 3:30 ላይ ነበረ። ከ2013 ዓ.ም ጀምሮ ግን ዘወትር እሁድ ማታ 1:00 ላይ እንዲሁም በድጋሜ ሰኞ ከ11:00 እስከ 12:00 ረቡዕ ቀን ላይ ረፋድ ላይ 4:00 እስከ 5:00 ወደ እናንተ የምናደርስ መሆናችንን በዚሁ አጋጣሚ ደግሜ ላስታውሳችሁ ወዳለሁ። ወደ መርሃ ግብራችን ማጠቃለያ እንዘልቃለን። አብራችሁን ሁኑ። ሰዎች ወይንም አንድ ቤተሰብ ያቅድ ብለናል። አቅሙን ማንነቱን ፈትሾ ማቀድ ይችላል፣ እቅዱንም ተግባራዊ ሊያደርገው ይችላል ብለናል። እንደው ተግባራዊ የማድረግ መንገዶች ካሉ በዚህ መልክ እንዲህ ቢደረግ እቅዳችንን ማሳካት እንችላለን፣ በዚህ መልክ እንዲህ ብንበረታ የፈለግነውን ነገር ማግኘት እንችላለን የምትሉት እንደው መንገዶች ካሉ? ግብን ቅድም እንደተናገርኩት ከሐሳብ ነው መጀመር ያለበት። ሰው ችግሮቹን ለመፍታት ነው የሚያቅደው። ለማሳካት የማሳካያ መንገዱ እችላለሁ ብሎ መነሳት ነው። ይሄ ከአቅም በላይ ነው፣ አይቻለኝም ብሎ የሚነሳ ሰው ገና ከመጀመሩ በፊት የወደቀ ሰው ነው። ስለዚህ እችላለሁ፣ እግዚአብሔር ይረዳኛል፣ እግዚአብሔር ቢፈቅድ ብኖር ይሄንን ነገር አደርጋለሁ ብሎ በሙሉ ተስፋ መጀመር መቻል አለበት። ከዚያ በኋላ ማቀድ ነው። ካቀደ በኋላ ለቃሉ መታመን መቻል አለበት። አንድን ነገር ካቀደ በኋላ ወረቀት ላይ ስለጻፈው ብቻ ይከናወናል ማለት አይደለም። እንዳልኩት እንቅፋቶች ሊሆኑ የሚችሉትን ነገሮች አስቀድሞ ለይቶ አውጥቶ እንቅፋቶቹን የሚሻገርበትን ስልት ቀይሶ ከሄደ ማንኛውም ሰው ወዳሰበበት የማይደርስበት ምንም አይነት ምክንያት የለም። ይሄንን ብዙ ሰዎች አድርገውት አይተናል ማለት ነው። እና ከኔም የግል ሕይወት ብዙ ጊዜ እንደ ክርስቲያን ስናስብ ቅድም እንደተባለው አስቀድማችሁ ጽድቁንና መንግስቱን ፈልጉ፣ ሌላው ይጨመርላችኋል እንደተባለው የሰማይ ወፎችን ተመልከቱ ተብሎ እንደተነገረው እንቀመጣለን ማለት አይደለም። የሰማይ ወፎችም ስለሚበሩ ማለት ነው። እኛ ከተንቀሳቀስን፣ በቅንነት ከሄድን፣ ከክፋት ከራቅን እግዚአብሔር እንኳን ለስጋችን
ዘላለም የምንኖርበትን ቤቱንም አዘጋጅቶልናልና ማናሳካው ነገር የለም ነው። ለዚህ ማመን ነው የመጀመሪያው፣ እችላለሁ ብሎ ማመን ነው። ችግርን በትክክል መለየት ነው። ውስጥን በደንብ መፈተሽ ነው። ለራስ እቅድ መታመን ያስፈልጋል። እዚህ ላይ ለውጥ ማምጣት ይኖርብኛል፣ እንቅፋት የሆነብኝ ነገር ይሄ ነው ብሎ መወሰን ያስፈልጋል። ለምሳሌ አንድ ሰው የሆነ ልማድ ካለበት ለአንድ ወር ያን ነገር ማቆምና ኤክሰርሳይዝ ማድረግ መቻል አለበት። ልምምድ ነው የበለጠ ፐርፌክት የሚያደርገው አንድን ሰው ማለት ነው። ሲጃራ የሚያጨስ ከሆነ ሲጃራ በጤንነት ላይ የሚያደርሰው ጉዳት ይታወቃል። በኢኮኖሚ ላይ የሚያመጣውን ተጽዕኖ ያውቃል። በማህበረሰብ ውስጥ በሚኖርበት ጊዜ ሲጃራ የሚያጨስ ሰውን የሚጠጋ ሰው ብዙም የለም፣ ይጸየፋል። ምክንያቱም የሆነ መጥፎ ጠረን ስላለው ማለት ነው። ይሄ ሁሉ ሰውየውን ወደ ምን ይገፋዋል? ከዛ ችግር እንዲወጣ ይገፋዋል ማለት ነው። ያንን ለአንድ ወር በማቆም መለማመድ፣ ሌሎቹንም ነገሮች ማለት ነው። በጣም ብዙ ብዙ ነገሮች አሉ በሰው ህይወት ውስጥ። ያንን ካደረገ ወደሚፈልገው ነገር የመድረስ እድሉ ሰፊ ይሆናል ብዬ አስባለሁ። እንግዲህ ሰው ካቀደ በኋላ ተግባራዊ ማድረግ ይኖርበታል። እቅድን ውጤታማ የሚያደርገው ትግበራው ስለሆነ ሰው የሚጠቀመው ስላቀደ ሳይሆን በእቅዱ መሰረት ስለሰራ ውጤቱን ስለገመገመ ነውና፣ ሰው ያቀደውን እቅድ ውጤታማ ለማድረግ እንደተነገረው ማመኑ አስፈላጊ ነው። እችላለሁ እግዚአብሔር በሰጠኝ ኃይል ብሎ ማመን፣ ከዛ እቅዱን ተግባራዊ ለማድረግ የተለያዩ አማራጮችን ማስቀመጥ፣ አማራጭ መንገዶች አሉ። ከዛ ደግሞ ምናልባት በሂደት ቁጭ ብሎ መገምገምም ያስፈልጋል። የእለት እቅድ ከሆነ ወደ ማምሻ ላይ ምን ሰራው ዛሬ፣ የትኛው ውጤታማ ነበር፣ የቱ ላይ ነው ድክመት ያለብኝ ብሎ መገምገም ያስፈልጋል። ግምገማ በእለት ተእለት ህይወታችን አስፈላጊ ነው። ሌላ ሰው እኛን ሲገመገመ ብቻ ሳይሆን ሰው ራሱ ቁጭ ብሎ ራሱን መገምገም ስለሚችል፣ ያ ግምገማ ደግሞ ስኬታችንን ለይተን ውድቀታችንን ማንጥረን ወደፊት እንዴት መሄድ እንዳለብን ስለሚያመላክተን ግምገማ ማድረጉ ጥሩ ነው። ከዛ በተረፈ ምናልባት የምንሰራቸው ስራዎች ለቀጣይ እቅድ መነሻም ስለሚሆኑን መረጃዎችን ሰብሰብ ማድረግ ተገቢ ነው ብዬ አስባለሁ። እና ከምንም በላይ ደግሞ መንፈሳዊ ሰው የሚመራው በመንፈስ ቅዱስ እንደመሆኑ መጠን ጸሎት ያስፈልጋል። እግዚአብሔር ያቀድኩትን እቅድ እንዳሳካ፣ ያሰብኩትን ሀሳብ ጥሩ አድርጎ ተግባራዊ እንዳደርገው ብሎ መጸለይ መለመን ይኖርበታል። እና ዘወትር የምናደርገው የግል ጸሎት እንዳለ ሆኖ በዕለተ ሰንበትም ተገኝቶ እግዚአብሔርን መለመን፣ ማስቀደስ፣ ተአምሩን መስማት ይሄ ሁሉ አስፈላጊ ስለሚሆን እሱ ላይ በደንብ ትኩረት ሰጥቶ መሰራት አለበት። ምናልባት ከእቅድ ጋር በተያያዘ ግን እኔ አሁን ሰው ያቅዳል፣ ካቀደ በኋላ ተግባራዊ እንዲያደርገው የተለያዩ አካላት ድርሻ እንዳላቸው ይሰማኛል። ለምሳሌ አሁን በእኔ እቅድ ውስጥ እኔ ብቻ ሳልሆን ልጆቼም፣ ባለቤቴም፣ ጎረቤቶቼም፣ ጓደኞቼም ድርሻ አላቸው ብዬ አስባለሁ። እና የአንድን ሰው እቅድ ወላጅም ይሁን ብቻውን ያለ ወጣት፣ አዛውንትም ይሁኑ ሌሎች ሰዎች የአንድን አካል እቅድ የአንድን ሰው እቅድ ውጤታማ ለማድረግ አሁን በቤተሰብ ውስጥ ስናየው ልጆች ራሱ ድርሻ አላቸው። ልጆች ድርሻቸው ምንድን ነው? ከወላጆቻቸው ጋር መነጋገር፣ መመካከር፣ ወላጆቻቸውን መስማት ይኖርባቸዋል። የመጀመሪያው ስራ እሱ ነው። ከዛ ባለፈ ወላጆቻቸውን መጠየቅ፣ ምክንያቱም ቀደም ያለ ሰው ብዙ የህይወት ተሞክሮ አለው። ይሄን ነገር ላረገው አስቤያለሁ፣ ምን ይመስልሃል፣ ምን ይመስልሻል ብሎ ታላላቆቻቸውን መጠየቁ ልጆች ያቀዷቸውን እቅዶች ውጤታማ እንዲያደርጉ ይጠቅማቸዋል። ለልጆች እቅድ ደግሞ ወላጆችም አስተዋጽኦ አላቸው። ወላጆች ለራሳቸው ብቻ ሳይሆን ለልጆቻቸውም ለአካባቢ ሰውም እቅድ መሳካት እንዲሁ አስተዋጽኦ ስላላቸው አሁን እንደ ቤተሰብ እናውራ ከተባለ ወላጆች ለምሳሌ የልጆቻቸውን ፍላጎት መለየት አለባቸው ብዬ አስባለሁ። ፍላጎቶቻቸውን የምንወስነው እኛ ብቻ አይደለንም። ልጆች ትምህርት ቤት ይሄዳሉ፣ ብዙ ሰዓታቸውን ትምህርት ቤት ያውላሉ። የጓደኛ ተጽዕኖ አለ፣ የአካባቢ ተጽዕኖ አለ፣ የጎረቤት ተጽዕኖ አለ፣ ሌሎችም ተጽዕኖዎች አሉ፣ ኢንተርኔቱም አለ። ስለዚህ ልጆች ያሉበትን ነባራዊ ሁኔታ ለይቶ ከዛ ነባራዊ ሁኔታ ማደግ ማሳደግ የሚቻልበትን መንገድ ለማውጣት የልጆችን ፍላጎት መለየት ያስፈልጋል። ምናልባት ልጆች ያሰቡት ሁሉ ክፉ አይደለም፣ ያሰቡትም ሁሉ ጥሩ አይደለም። ስለዚህ ወደ ቁም ነገር ሊያደርሳቸው የሚችል እቅድ እንዲሁ ተግባራዊ እንዲያደርጉ የወላጅ ድጋፍና ክትትልም ስለሚያስፈልጋቸው
እሱ መኖር አለበት ምናልባት በልጆች በኩል ያለው ንቅር ተግባራዊ ለማድረግ ወላጆች እንዲሁ መዋየት አለባቸው አሁን ብዙ ያልተለመደው ወላጅ አዋቂ ነው ልጅ ጠያቂ ነው ግን በተገላቢጦች ልጆች የሚያቋቸው አሉ አሁን ለምሳሌ በሰንበት ትምህርት ቤት እኔ በማስተምርበት ጊዜ ከወላጆቻቸው በላይ የሚያቆሉ ልጆች አሉ መንፈሳዊ ዕውቀቱን ስለዚህ ወላጆች ከልጆቻቸው ጋር ሲወያዩ ማያቆቱን ያቃሉ ልጆች ደግሞ ባሉነ መንገድ ይሄዱ ከሆነ እሱንም ማስተካከል ማረም ስለሚችሉ ለልጆች ጊዜ ሰጥቶ ማውራት መወያየት ተገቢ ነው አንዳንዴ ወላጆች ላይ እንደ በቀጣይ አመት እቅዳቸው ውስጥ ሊያካትቷቸው ከሚገቡ ነገሮች አንዱ በየመጠቁመው ለልጆች የሚፈልጉትን ሳይሆን የሚያስፈልጓቸውን ብንለይላቸው የሚፈልጉትን አይደለም እኛ አስተውሳለሁ በሰንበት ትምህርት ቤት ስንማር ክርስቲያናዊ ስነ ምግባር ላይ ልጆችን በተለይ ሴቶችን ሱሪ አትልበሱ ብለን እንነግራለን ከክርስትናው ማንጻር ስለሚያስቸግራቸው ወላጅ ደግሞ ሱሪ ገዝቶ ይሰጣል ስለዚህ እነዚህ ልጆች ማንን ይስሙ ወላጅን ይስሙ ወይስ ሰንበት ትምህርት ቤትን ከዛ አልፎ ደግሞ የመንዝር ጌጦች አሉ እንደ ዝም ብሎ የከንፈር ቀለም ምናምን የመሳሰሉት ሰንበት ትምህርት ቤት ሲመጡ ይሄን ይማራሉ አውደ ምረትም ላይ ይሄ ይሰጣቸዋል ለወጣቶቹ ወላጅ ግን በቃ ልጄ ነጻ አርግ ያሳደኩኝ መገለጫው ሱሪ ማልበስ መንዝር ጌጥ ማብዛት ምናምን ከሆነ አደጋ ነው ከክርስትናው ማንጻር የሚጠቅማቸውን የሚያስፈልጋቸውን ከክርስትና ህይወት አንጻር ማድረግ አለባቸው እኛኮ እንደ ግብጾች መሆን እስክንችል ድረስ በግብጽ ቤተክርስቲያን ስንማር ምን ሳማ ምንድነው አንድ የንስሐ ልጅ የሚገዛውን ነገር በሙሉ በንስሐ አባቱ ሳያስባርክ እንደማይጠቀም እንሰማለን እኛ እዛ ደረጃ እስክንደርስ ድረስ ቢያንስ ቀለል ቀለል ያሉ ነገሮችን እያስተካከልን ነው እዛ መሄድ ያለብን ሱሪ መከልከል ካለብን ሱሪውን ከልከለን መንዝር ጌጦች ልጆች የሚፈልጉ ከሆነ አይ እንደማይጠቅማቸው ነገርን እግዚአብሔር በሰጣቸው ጸጋ እንዲጠቀሙ ማድረግ ያስፈልጋልና እቅድን ተግባራዊ በማድረግ አንጻር ወላጆች ሚና አላቸው ልጆች ሚና አላቸው ከዛ ሲያልፍ ደግሞ ሰበካ ጉባኤያትና ሰንበት ትምህርት ቤቶችም ሚና አላቸው ብያስባለሁ ሰንበት ትምህርት ቤቶች ምንድነው ሚናቸው ቢባል የተደራጀ ትምህርት ለወላጆች መስጠት ስለ እቅድም ይሁን ስለ ሌሎች አገልግሎቶች በተለይም ከቅድ ጋር በተያያዘ ነው ያነሳን ያለ ነውና በተለይ ይህችን የመሸጋገሪያ ወቅት ላይ ሰንበት ትምህርት ቤቶች ቁጭ አርገው ወላጆችን ልጆችን በቀጣይ አመት ሊያቀዷቸው በቀዳቸው ውስጥ ሊያካተቷቸው የሚገቡ ነገሮችን ግንዛቤ መፍጠር ሰበካ ጉባኤያትም በዚህ ረገድ ካህናት አባቶችም ያስፈልጋቸዋል እቅድ ምናልባት ይህን ፕሮግራም ቢከታተሉ ምእመናን ብቻ ሳይሆኑ ካህናትም ጭምር ስላሉ በዛ እግዚአብሔር ቢፈቅድ በቀጣይ አመት ልጆቼን አሰማርቼ ይሄን ያህሉን ለቅዱስ ቁርባን አብቅቼ የሚልቅድ ከካህናትም ይጠበቃል ዲያቆናትም የሰንበት ትምህርት ቤት ልጆችም እንደዛውና በአጠቃላይ ግን ሲታይ ሁሉም ሰው እቅዱን ካቀደ በኋላ ተግባራዊ ለማድረግ ኃይሉን ጥበቡን ዕውቀቱን እንዲሰጠው እግዚአብሔርን በጸሎት መለመን እንዳለበት ነው የሚሰማኝ በአብዛኛው በእናቶቻችን በአያቶቻችን የተለመደ ቤት ይጸዳል ልብስ ይታጠባል የቅዱስ ዮሐንስ ውሃ ይንካው ይባላል እና ይህንን እንደው ለምን ተባለ የሚለውን ነገር ፈታ አድርገን ለአዲስ አመት ደግሞ ይህንን ብንተወው ይህንን ብናስተካክል ለዛሬ አመት የተሻለን ሰዎች እንሆናለን ሚለውን መልእክት በዛው ታስተላልፉልኛላችሁ ማለት ነው። እሺ እንግዲህ አዲስ አመት ሲመጣ አሁን አንቺ ያልሻቸው ነገሮች ይደረጋሉ። ባንዳንድ ባህል በተለይ በኦሮሞ ማህበረሰብ አካባቢ ችቦ ይያዝና ለሊት ተነስተው ያበሩ ልጆች ቤት ውስጥ ይሄዱና ጭቅጭቁጣ ጎሊበይ የሚሉት ነገር አላቸው። ይሄ በጣም ጥሩ ባህል ነው። ልብሶችም እንዳለ ከቤት ይወጡና ይታጠባሉ። ይሄ አሮጌ አመት ማለፉንና አዲሱን ዘመን መቀበላቸውን ለማረጋገጥ የታጠበው ልብስ እንኳን የማጠብ አይነት እንትን አለ። ይሄ ጥሩ ባህላችን ነው። እንግዲህ በአዲስ ዘመን ምን ቢደረግ ጥሩ ነው የሚለውን ቅድም እንዳልነው ቤተ ክርስቲያናችን አሁን መከራ ውስጥ ናት። ብዙ ሰው ይሄንን አይኑን ገልጦ አስተውሎ ማየት አለበት። አሁን ቤተ ክርስቲያን ላይ የደረሰ ያለውን ነገር
ማንንም ሰው ማንኛውም ኢትዮጵያዊ አይኑን ገልጦ በደንብ አስተውሎ ማየት ቢችል ጥሩ ነው። ምክንያቱም ካለፈው ይልቅ ፊታችን ያለው ነገር በጣም ከባድ ስለሚሆን ማለት ነው። እዚህ በስም ክርስቲያን ነኝ ብቻ ብሎ መኖር ተገቢ አይደለም። እንደ ሰው በጣም ልናዝን ሊሰማን ሊቆረቁረን ይገባል። ወገኖቻችንን ቤተ ክርስቲያን ላይ ተጠልለው ያሉ አሉ። በጣም ባሰቃቂ ሁኔታ ቤተሰቦቻቸው ተገለውባቸው የመንፈስ ስብራት የደረሰባቸው ወገኖቻችን አሉ። እግዚአብሔር እንዲያጽናናቸው በእያለንበት መጸለይ ያስፈልጋል። ከምን ጊዜውም የበለጠ ደግሞ በሃይማኖታችን ልንጸና አሁን እውነተኛ ሃይማኖት መሆኑን በመከራ ውስጥ እየተፈተነን እያየን ነው ማለት ነው። እስካሁን በክርስትና ስም የሚጠራ ብዙ የቤተ እምነቶች አሉ። ተለይቶ ግን ጥፋት እየደረሰበት ያለው በተለይ የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን ምእመናንና በራሷ ቤተ ክርስቲያን ይቶ ላይ ነው በብዙ መልኩ ፈተና ውስጥ ያለችው። ስለዚህ ይህንን ማስተዋል ብንችል የመኖር ያለመኖር ጉዳይ ስለሆነ ማለት ነው። አንዳንድ አካባቢዎች ላይ የሚደርሰው ነገር እኔ ጋር አይደርስም ብሎ ማሰብ ሞኝነት ነው። ምክንያቱም በደንብ ታቅዶ በዓላማ እየተሰራ ያለ ስራ ስለሆነ ቸል ባንለው። የአዲሱ የ2013 ዓመተ ምህረት ለመላው ኢትዮጵያውያን ይሄንን አዲስ ዓመት ነው ብለው አምነው ለሚቀበሉ ኢትዮጵያውያን በሙሉ መልካም አዲስ ዓመት፣ የመከራው ዘመን አልፎ ደስታ የምናገኝበት፣ ዘርተን የምናጭድበት፣ ተስፋ የምናረግበት ዘመን እንዲሆንልን እመኛለሁ። እግዚአብሔር ይስጥልኝ። እሺ፣ በእኔ በኩል እንግዲህ ያው እግዚአብሔር ፈቅዶ እዚህ ደርሰናል። መስከረም አንድ ሲመጣ ያው ኦርቶዶክሳውያን ብቻ ሳይሆኑ ሌሎችም በየእምነታቸው የራሳቸው እቅድ ቢኖራቸው እመኛለሁ። ለምሳሌ አሁን መንግስትም ራሱ የራሱ እቅድ ይኖረዋል። አሁን ባለንበት ሁኔታ 2012 ጥሩ አልነበረም ከጥቅምት ጀምሮ። ስለዚህ ለመንግስት እንደው አገሪቱን በሰላም የሚያስተዳድርበት፣ ህዝቦች በነጻነት የሚኖሩበት፣ ስርዓት የማስከበር ስራ የሚሰራበት ዘመን ቢሆን እመኛለሁ። በዛ አግባብ እንደሚዘጋጅም ተስፋ አረጋለሁ። ወደ ቤተ ክርስቲያን አገልግሎት ስንመጣ ደግሞ ያው የቤተ ክርስቲያን አባቶችም ወረድ ብለው ምእመናንን በማየት የምእመናንን ስሜት በመጋራት እስካሁን በፊት ሲያደርጉ እንደነበረው እሱን አጠናክረው ቀጥለው ችግር ከመፈጠሩ አስቀድሞ ምእመናን ጥንቃቄ የሚያደርጉበትን ትምህርት፣ እውቀት የሚያስገነዝቡበት እንዲሆን እመኛለሁ። ከዚህ ጎን ለጎን ደግሞ ያው ይህን ፕሮግራም የሚከታተሉ ምን ይላሉ ብለው በእምነታቸውን ባይሆን የሚሰሙ ሊኖሩ ይችላሉ። ምናልባት እግዚአብሔር ፈቅደው ልቦና ሰጥቷቸው ከተመለሱ እና ልባቸውን ካሰሩት በ2012 ዓመተ ምህረት ደም ያፈሰሰ ሰው ካለ እንደው ራሱን ቆም ብሎ የሚያይበት። እኔ በተለይ ትላልቆቹ እንኳ ያው ራሳቸውን ያውቃሉ፣ ወጣቶች ግን እንደው ሂዱ ስንባል ምንሄድ አውደሙ ስንባል የምናወድምበት ምክንያት 2013 ላይ መደገም አለበት ብዬ አላስብም። ይህንን ፕሮግራም የሰሙ ምእመናንም እቅዳቸው ውስጥ አካተው እሺ ብለው ዘወትር እሁድ ሄደው አስቀድሰው ተአምሩን ሰምተው ከሰንበት ትምህርት ቤትና ከሰበካ ጉባኤ ጋር ተመካክረው ራሳቸውንም ማጽናት ልጆቻቸውንም ማጽናት ስለሚጠበቅባቸው ይሄንን ነው የምመኘው። ከዚህ በተረፈ እንግዲህ እግዚአብሔር አምላካችን አዲሱን ዓመት በሰላም በፍቅር ተቀብለን በ2012 ያየናቸውን ብዙ እንባዎች ደግመን ማናይበት፣ ያዘኑት ደግሞ ተጽናንተው ተረጋግተው ደስ ብሏቸው እንደኛ የሚኖሩበት፣ ህጻናት አድገው ካህናትም ቤተ መቅደስ ተገኝተው ቀድሰው አቁርበው እኛም በረከት አግኝተን መልካም ስራ የምንሰራበት አመት እንዲሆን እመኛለሁ። እኔ አንድ ሀሳብ አለኝ። ለዛሬ ህይወታችን ትልቅ መሰረት የጣለው ሰንበት ትምህርት ቤትና በግቢ ጉባኤ ያሳለፍነው ህይወት ነው። ስለዚህ ወላጆች ልጆቻቸው ሰው እንዲሆኑ፣ ልጄ ሆይ ሰው ሁን አይደለም ያለው ሰለሞን፣
ልጆቻቸው ሰው እንዲሆኑላቸው ብዙ አመት ደክመው ወተው ወርደው ለራሳቸው ትተው ለልጆቻቸው ብዙ መስዋዕትነት ከከፈሉ በኋላ አልባሌ የሚሆኑ ልጆች አሉ። ከዚህ አልባሌ ነገር እንዲቆጠቡ ለማድረግ ወላጆች ልጆቻቸውን ወደ ግቢ ጉባኤ እንዲልኩ ቢያረጉ ጥሩ ነው። እዛም ሆነው ግቢ ጉባኤ መከታተል አለመከታተላቸውን ቢከታተሉ ቢቆጣጠሯቸው ያተርፉበታል እንጂ አይጎዱበትምና አሁን በዚህ በ2013 ዓመተ ምህረት የከፍተኛ ትምህርት ተቋም ተማሪዎች ኦርቶዶክሳውያን የግቢ ጉባኤ ተማሪ እንዲሆኑ ይጠበቃልና ወላጆች ልጆቻቸውን ግቢ ጉባኤ እንዲልኩ መልእክት ማስተላለፍ ፈልጋለሁ። እጅግ አድርጌ ነው እንግዶቼ የማመሰግናችሁ። ቃልዎት ያሰማልን፣ እግዚአብሔር ይስጥልን። ተመልካቾቻችን የዛሬውን መርሃ ግብር በዚህ መልኩ ወደ እናንተ አድርሰናል። እርግጥ ነው እኛ ካነሳ ነው በዘለለ ምእመናን በርካታ ስራዎችን እንደምትሰሩ፣ ለሃይማኖታችሁ ቀናይ እንደሆናችሁ፣ በመንፈሳዊና በዓለማዊ ማንነታችሁ ለሌሎች ነጸብራቅ እንደምትሆኑ ተስፋ እናደርጋለን። ሁሌም እንደምንለው አንድ ሰው ቤተሰብን ይፈጥራል፣ ቤተሰብ ማህበረሰብን ይፈጥራል፣ ማህበረሰብ ደግሞ ሀገርን ይፈጥራልና የነገ ሀገር ተረካቢ በስነ ምግባር የታረመ በሃይማኖቱ የጸና ትውልድን ለመተካት የቤተሰብ ኃላፊነት ግድ ይላል ለማለት እወዳለሁኝ። መጪው አዲስ ዓመት የሰላም፣ የፍቅር፣ የደስታ ይሁንልን እንላለን። መልካም ጊዜ።